ሰላም ጤና ይስጥልኝ። ወደ ዩቲዩብ ቻናሌ ተከታታዮች እንኳን በሰላም መጣችሁ። ለቻናሌ ደግሞ አዲስ ለሆናችሁ እኔ ዶክተር አብርሃም ካሳሁን እባላለሁ። ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። በዛሬው ቆይታችን እንግዲህ ስለ ቫይታሚን ኤ እጥረት እንመለከታለን፣ የሚያሳያቸው ምልክቶች፣ እንዲሁም ደግሞ እንዴት እንደምናክም በቤት ውስጥም ሆነ በጤና ተቋማት እንዴት እንደሚታከም በደንብ እንመለከታለን። እስከ ፍጻሜ ድረስ አብራችሁን ቆዩ። ስለ ቫይታሚን ኤ ስናነሳ እንግዲህ ቫይታሚን ኤ በሳይንቲፊክ ኔሙ ሬቲኖል ብለን እንጠራዋለን። ይህም በስብ የሚሟሟ አስፈላጊ የሆነ የቫይታሚን አይነት ነው። ቫይታሚኖችን እንግዲህ በስብ የሚሟሙና በውሃ የሚሟሙ ብለን በሁለት እንከፍላቸዋለን። ቫይታሚን ኤ በስብ ከሚሟሙት ውስጥ የሚመደብ ነው። ቫይታሚን ኤ በሁለት መልክ እናገኘዋለን፣ በሬቲኖል መልክ። ይህም ደግሞ በእንስሳት ተዋጽኦዎች ውስጥ ልክ እንደ በሬ ስጋ ውስጥ፣ እንደ ጉበት ውስጥ፣ እንቁላሎች ውስጥ ይገኛል። ይህ እንግዲህ በቀላሉ ሰውነታችን ሊጠቀመው የሚችለው የቫይታሚን ኤ ፎርም ነው፣ ሬቲኖል የሚባለው ማለት ነው። ወደ ሌላ ነገር ሳይቀይር ዳይሬክትሊ ሰውነታችን በመቀበል ወደ ጥቅም ላይ ያውለዋል ማለት ነው። ሌላው ደግሞ እንግዲህ በቤታ ካሮቲን መልክ ይገኛል ቫይታሚን ኤ። ይህ ቤታ ካሮቲን እንግዲህ በእጽዋት ውስጥ የሚገኝ ነው። ልክ እንደ ካሮት፣ ስፒኔች፣ እንደገና ደግሞ ስኳር ድንች ውስጥ ይገኛል። እነዚህ ቤታ ካሮቲን ፎርም የሆኑት የቫይታሚን ኤ አይነቶች እንግዲህ ሰውነታችን ዳይሬክትሊ ቶሎ አይጠቀማቸውም። እነዚህ ቤታ ካሮቲኖችን መጀመሪያ ወደ ሬቲኖል በመቀየር ወደ የሚጠቀመው ፎርም ቀይሯቸው ነው እንግዲህ የቫይታሚን ኤን ሰውነቶቻችን ሊጠቀሙ የሚችሉት ማለት ነው። ስለዚህ በሁለት መልክ ሊገኝ ይችላል ቫይታሚን ኤ። የሚያደርጋቸው ተግባራት በጣም ብዙ ናቸው። ከእነሱ መካከል እንግዲህ አንደኛ እንግዲህ ለአይን ጤንነት በጣም ጠቃሚ ነው። ቫይታሚን ኤ ከዚህ በፊት እንግዲህ እንደሰማችሁት ካሮት መብላት ለአይን ጤንነት በጣም ጥሩ ጠቃሚ ነው ሲባል ሰምታችኋል። ይህም እንግዲህ የሚሆነው የቫይታሚን ኤዎቻችን በአይኖቻችን ውስጥ የሚገኙትን እነዚህ ሮድስ የሚባሉ በጨለማ ውስጥ እንድናይ የሚያደርጉን ወይም ለማየት የሚጠቅሙን በጨለማ ሁኔታ ውስጥ የሚጠቅሙን የአይን ክፍሎቻችን አሉ። ስለዚህ እነሱ እንዲመረቱ እና እነሱ ተግባራቸውን በስተክን እንዲሰሩ የሚያደርግ ቫይታሚን ነው ቫይታሚን ኤ ማለት ነው። ለዛም ለአይን ጤንነት በጣም ይጠቅመናል። ሌላኛው ደግሞ የበሽታ የመከላከል አቅማችን በጣም ይቀንሳል። ይህም ይጨምራል፣ የበሽታ የመከላከል አቅማችን በጣም ይጨምራል ቫይታሚን ኤ ማለት ነው። ይህ እንግዲህ የሚሆንበት ምክንያት ቫይታሚን ኤ እንደ አንቲኦክሲዳንት ያገለግላል። አንቲኦክሲዳንት ስንል እንግዲህ በሴሎቻችን ወይም በህዋሶቻችን የሚካሄዱ ብዙ ተግባራት አሉ። እነዚህ ተግባራት እንግዲህ እንደ ባይ ፕሮዳክት የሚያመርቷቸው ብዙ ፍሪ ራዲካሎች አሉ። እነዚህ ፍሪ ራዲካል የምንላቸው እንግዲህ ሰውነታችን ሴሎቻችን ብዙ ተግባራትን ካከናወኑ በኋላ ለሴሎቻችን የሚጎዱ እንትኖች ናቸው፣ ኬሚካሎች ናቸው። እነዚህ ፍሪ ራዲካሎች በጣም በሰውነታችን ውስጥ በመብዛት የሚበዙ ከሆነ በሽታ ሊያስከትሉ ይችላሉ። ከዛም ባለፈ ደግሞ ለአውቶሚዮን ዲዚዝ የመጋለጥ እድላችንን ከፍተኛ ሊያደርጉ ይችላሉ። ስለዚህ ቫይታሚን ኤ የሚያደርገው እንግዲህ አንቲ ኦክሲዳንት ነው። በዚህ በፍሪ ራዲካሎች ምክንያት የሚመጣውን ኦክሲዴቲቭ ስትሬስ ይቀንሳል። ስለዚህ ቫይታሚን ኤ ይህንን በማድረግ ለበሽታ የመጋለጥ እድላችንን ይቀንሳል ማለት ነው። ሌላኛው ደግሞ ለቆዳ ጤንነት ይጠቅመናል። ለቆዳ ጤንነት ስንል እንግዲህ ቆዳዎቻችን የተሰሩት ሴሎች ናቸው። እነዚህ ሴሎች ራሳቸውን እንዲተኩ በማድረግ እና ራሳቸውን እንዲያድሱ በማድረግ ለቆዳ ጤንነታችን በጣም ትልቅ አስተዋጽኦ ያደርጋል ማለት ነው ቫይታሚን ኤ። ሌላኛው ደግሞ ለስነ ተዋልዶ ጤንነት በጣም ጥሩ ናቸው። ይህን ስንል እንግዲህ በእናትየዋ ውስጥ ያሉት በአንድ እርጉዝ ሴት ወይም በጸነሰች ሴት ውስጥ የሚገኘው የጽንሱን እድገት በጣም ይደግፋል። ያው የተለያዩ የሰውነቶቻቸው ክፍል እንዲሰራ ሊያደርጋል ማለት ነው። ይሄ የቫይታሚን ኤ ጥቅም ማለት ነው። መወሰድ ያለበት ከመርገዝ በፊት ቫይታሚን ኤ ቢወሰድ ይመከራል። ዱሪንግ ፕሬግናንሲ አይሰጥም ቫይታሚን ኤ ሰፕሊመንት። ስለዚህ ከዛ በፊት እንግዲህ ከአንድ ሴት ከመጸነሷ በፊት ቫይታሚን ኤን ብትወስድ የተመከረ ነው ማለት ነው። ከሚያሳዩት ምልክቶች መካከል እንግዲህ ለቫይታሚን ኤ እጥረት ከሚያሳዩት ምልክቶች መካከል አንደኛው ዳፍንት ነው። ይህም እንግዲህ በምሽት ብዙ አለማየት ነው። ቅድም እንዳልኩት በምሽት ለማየት በትንሹን እንኳን ለማየት የሚረዳን የሮድሶች አሉ። እነዚህ ሮድሶች በአይናችን ውስጥ የሚገኙት እነዚህ ፎቶ ሪሴፕተሮች ናቸው። ፎቶ ሪሴፕተር ስንል እንግዲህ ከውጭ የሚመጣ ብርሃንን ወይም ላይትን በመቀበል ወደ ምስል የሚቀይሩት ፓርቶች ናቸው አይኖቻችን ውስጥ የሚገኙት ማለት ነው። እነሱ ተግባራቸውን በጥሩ ሁኔታ እንዲያካሂዱ
ቫይታሚን ኤ በጣም ጥቅም አለው። ይህ ቫይታሚን ኤ እጥረት በሚከሰትበት ጊዜ ነው እንግዲህ በስትክክል ዳፍንት ይከሰታል። በስትክክል ማታ ማታ ምሽት ላይ ማየት ያቆማሉ ማለት ነው አብዛኞቹ ሰዎች። ሌላኛው ደግሞ ለአይን መድረቅ የተጋለጡ ናቸው። እንግዲህ የአይን ኤፒቴሊያል ቲሹዎች ወይም በአይኖቻችን ውስጥ የሚገኙት ህዋሶች ራሳቸውን እንዲተኩ ያደርጋል ቫይታሚን ኤ ጥቅም ማለት ነው። ስለዚህ ቫይታሚን ኤ በማይኖርበት ጊዜ አይኖቻችን ለመድረቅ የመጋለጥ እድላቸው ከፍተኛ ይሆናል። ቆዳዎቻችንም እንደዚሁ የደረቀ ቆዳ ይኖራቸዋል አብዛኞቹ ሰዎች፣ ቫይታሚን ኤ እጥረት ያለባቸው ሰዎች። ሌላኛው መቀንጨር ወይም የተዳከመ እድገት ነው። ይህ እንግዲህ በህፃናት ላይ ነው የሚታየው። ብዙ ጊዜ ቫይታሚን ኤ እጥረት ያለባቸው ሰዎች ህጻናት ከቫይታሚን ኤ ባሻገር ሌሎችም ቫይታሚኖችም ሚኔራሎችም እንደገናም ደግሞ እንደ ካርቦሃይድሬት እንድ ካሎሪዎችም የቀነሰ ሊሆን ይችላል ማለት ነው፣ አንድ ላይ ከቫይታሚን ኤ ጨምሮ ማለት ነው። ስለዚህ ቫይታሚን ኤ በሚቀንስበት ጊዜ የሚያሳዩት ሰውነታቸው ላይ መቀንጨር ሊከሰት ይችላል፣ መክሳት። እንደገናም ደግሞ ሰውነቶቻቸው እድገቶቻቸውን በስትክክል መደበኛ እድገት ላይኖራቸው ይችላል ማለት ነው። ሌላኛው ደግሞ ቁስሎች ትክክል መዳን አይችሉም። ለምን ቢባል ህዋሶች ራሳቸው እንዲቀይሩ እንዲያድሱ ኦክሲደቲቭ ስትሬስን እንዲቀንሱ ስለሚያደርግ ቫይታሚን ኤ በማይኖርበት ጊዜ እንግዲህ ቁስሎች በስትክክል እንዳይድኑ ያደርጋል ማለት ነው። ሌላኛው ደግሞ የመፀነስ ችግር ሊያመጣ ይችላል የቫይታሚን ኤ እጥረት ማለት ነው። ቫይታሚን ኤ እጥረት በሚኖርበት ጊዜ በወንዶችም ይሁን በሴቶችም በሁለቱም ላይ የአንድ ልጅ መውለድ እንዲያቅታቸው ሊያደርግ ይችላል ማለት ነው የቫይታሚን ኤ እጥረት። ከዛም ባለፈ እንግዲህ ልጁ ከተጸነሰ በኋላ ራሱ የአካለ ጎደሎ ሊያደርግ ይችላል ማለት ነው የቫይታሚን ኤ እጥረት መኖር ማለት ነው። ስለዚህ ከመጸነሳቸው በፊት ከዛ በፊት ቫይታሚን ኤ መጠናቸው በደማቸው ውስጥ ያለው ኦፕቲማል ቢሆን ይመረጣል። እንደገናም ደግሞ የሚወስዱት ምግቦች በደንብ ቢያገኙ ጥሩ ነው ማለት ነው። ሌላኛው ለተደጋጋሚ ለጉሮሮ እና ለደረት ኢንፌክሽን ብዙዎቹ የተጋለጡ ይሆናሉ የቫይታሚን ኤ እጥረት ያለባቸው። እንደገናም ደግሞ የቆዳ መድረቅ ይከሰታል። በመድረቁ ምክንያት እንግዲህ አንዳንድ ሰዎች የብጉራቸው በጣም የበዛ እና የከፋ ደረጃ ላይ ሊደርስ ይችላል ማለት ነው። ስለዚህ እነዚህ ምልክቶች የሚታያችሁ ከሆነ የቫይታሚን ኤ እጥረት ሊኖራችሁ ይችላል ማለት ነው። ወደ ጤና ተቋም በመሄድ ዶክተር ማየት ይችላሉ። እንግዲህ በሕክምና ደረጃ እንዴት ነው የምናክመው የሚባለውን ስናይ እንግዲህ ብዙ ጊዜ ሰፕሊመንት ነው የምናደርጋቸው። ቫይታሚን ኤ ያለበት የታብሌት እንሰጣቸዋለን ወይም ኪኒን እንሰጣቸዋለን ማለት ነው። ይህ እንግዲህ በካፕሱል መልክ ነው የሚገኘው፣ እሱን እንሰጣቸዋለን። ለህፃናትና ለወጣቶች፣ ለአዛውንቶች የተለያየ መጠን ነው የምንሰጣቸው። እነሱን እንግዲህ ከዶክተሮች ጋር በመማከር ሊያገኙ ይችላሉ። ሌላ እንግዲህ ከቫይታሚን ኤ እጥረት ጋር ተዛምደው የሚመጡ ብዙ በሽታዎች አሉ። ቅድም እንዳልነው የአይን መድረቅ ካለ እንግዲህ ለአይን መድረቅ የምንሰጠው አርቲፊሻል ቲሮች አሉ። አይን በመድረቁ ምክንያት እነዚህ አልሰሬሽን ሊከሰት ይችላሉ። የአይን መቁሰል ሊከሰት ይችላል፣ ውስጥ ማለት ኮርኒያል አልሰሬሽን ሊከሰት ይችላል። ስለዚህ እሱ እንዳይከሰት ለማድረግ አርቲፊሻል ቲሮችን እንሰጣቸዋለን። አርቲፊሻል ቲሮች ያስፈልጋቸዋል ማለት ነው። ሌላ ደግሞ ለእነዚህ ለብጉር ያለባቸው ሰዎች በቫይታሚን ኤ እጥረት የመጣ ከሆነ ወይም ቫይታሚን ኤ እጥረቱ ያባባሰባቸው ከሆነ እነዚህ ትሬቲኖን የሚባሉ ክሬሞችን እንሰጣቸዋለን። እነዚህ ክሬሞች እንግዲህ መውሰድ የሌለባቸው ሰዎች አሉ። ከወሰዱም ደግሞ በዶክተር እንትን ቢሆን ጥሩ ነው፣ በዶክተር ምክር ጋር ታዝሎ ቢሆን ጥሩ ነው ማለት ነው። ሌላኛው እንግዲህ የእንስሳት ተዋጽኦዎች እና የእጽዋት ተዋጽኦዎች አሉ። በአብዛኛው ጊዜ ግን ብንወስድ የሚመከረው የእንስሳት ተዋጽኦዎች ናቸው። ለምን ቢባል በእንስሳት ተዋጽኦዎች ውስጥ ያሉት የቫይታሚን ኤ አይነቶች ሬቲኖል ናቸው። እነዚህም ደግሞ ሰውነቶቻችን ወዲያው ወደ ሰውነቱ አስገብቶ መጠቀም ይችላል ማለት ነው እነዚህን ቫይታሚን ኤዎች። ግን በእጽዋት ውስጥ የሚገኙት ልክ እንደዚህ በካሮቱ ውስጥ ማንጎ ውስጥ እነዚህ የአበሻ ጎመን እንደገናም ደግሞ እዚህ ቀይ ሶሪ የስኳር ድንች ውስጥ የሚገኙ የቫይታሚን ኤ ምንጮች ገና ከቤታ ካሮቲን ወደ ሬቲኖል በመቀየር ነው ሰውነቶቻችን የሚጠቀሙ። ስለዚህ ብንወስድ የሚመከረው የእንስሳት ተዋጽኦዎችን ብንወስድ እንደዚህ ስጋ፣ እንቁላል፣ ጉበት እና የወተትና የወተት ተዋጽኦዎችን እነዚህ አይብ እና ቅቤን ጨምሮ እነዚህን ብንወስድ በውስጣቸው ከፍተኛ የሆነ
ቫይታሚን ኤ ስለሚኖራቸው ሰውነቶቻችን እድገታችን ላይ አሪፍ አስተዋጽኦ ያደርጋሉ ማለት ነው። ስለዚህ እነዚህን በማድረግ ልናክም እንችላለን። ግን እዚህ ጋር የሚታዩቸው ምልክቶች ካሉ ወዲያው እንግዲህ በአቅራቢያ የሚገኝ ክሊኒክ በመሄድ የሐኪሞትን በማማከር ለውጥ ሊያገኙ ይችላሉ ማለት ነው። ለነበረን ቆይታ እያመሰገንኩ ላይክ፣ ሼር እና ሰብስክራይብ ማድረግ እንዳይረሱ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ።